ምሽታችንን ከማህበረሰባችን ጋር ሆኖ ለማየት ስለታደል የእውነት አዘጋጆቹን በጣም አመሰግናለሁ። ደራሲዎቹን እጅግ በጣም አድርጌ አመሰግናለሁ። ኪዲ ሁሌም ነፍሴ ልጅ፣ ሁሌም እናወራለን፣ ሁሌም እንጋጫለን፣ ሁሌም እንስቃለን። በጣም ነች እረኛዬ ቃል ገብቼ ነበር። እረኛዬ ከመስራት ከአንድ ዓመት በፊት የአካል ጉዳተኞች ማህበር ጋብዘው ከእነሱ ጋር አወራ ነበር እና ስናወራ አንድ እናንተ የሚወክል አንድ ስራ እሰራለሁ ብዬ ነበር እና እረኛዬ መጣ። ዛሬ ላይ የእውነት ልብ ልትሉት ይገባል። ከ20 ሚሊዮን በላይ አካል ጉዳተኞች አሉ፣ የአሁኑ ተወለዱ ሳይጨምር ማለት ነው። እነዚህ ሰዎች በተፈጥሮ ጊዜያዊ በጊዜው የሚመጣ አካል ጉዳተኝነት አለ፣ ግን ትልቁ ነገር እንዴት መስራት እንደሚችሉ ለአገር በጣም የሚጠቅሙ ሰዎች እንደሆኑ ዳዊት ማሳያ ነው። የእውነት እና ህንፃ እንኳን ሲገነባ ለእነሱ መረማመጃ አይዘጋጅም። 20 ሚሊዮን ማለት ካለን ህዝብ ሩቡ አካል ጉዳተኛ ነው ማለት ነው። እውቀት ከፍተኛ እውቀት አላቸው። ጉልበት ከፍተኛ ጉልበት አላቸው። ልብ ከፍተኛ ልብ አላቸው። እንደኛ እናስባቸው። እውነት እንጠንቀቅላቸው። ሶስተኛ ፎቅ አንድ ልጅ ሲነግረኝ አካል ጉዳተኛ ነው፣ ሶስተኛ ፎቅ መውጣት አትችልም ተብሎ ከስራ ተባረረ። ምን ማለት ነው? ለዚህ አስተንፍሶኛል ዳዊት። እግዚአብሔር ይስጥልኝ። በጣም አመሰግናለሁ። ዛሬ እዚህ ሁላችንም አንድ ላይ የሰበሰበ እረኛዬ እኛን ከ6 ዓመት በፊት የሰበሰበ በእነዚህ 3 ድንቅ ሴቶች የተጻፈ በእነሱም አይምሮ ተጨምቆ የተወለደ በዚህ ጀግና ዳይሬክት የተደረገ እኛን ሁሉ የሰበሰበ ፍቅር እንዴት አይነት ፍቅር እንዳለ የምታየው። ኢትዮጵያ እኛን ትምሰል፣ አገራችን እኛን ትምሰል። ዛሬ ለዚህ ቀን መብቃታችን ለእኛ ትልቅ ድል ነው። ምክንያቱም አንዳንዴ የጀመርነውን አንጨርስም፣ የከፈትነውን አንከድንም፣ በህይወት ሆነንም በህይወት ሳንኖር። እኛ ግን እድለኞች ነን፣ በህይወት ቆይተን የጀመርነውን ስራ ዛሬ ላይ አቆይተን እዚህ አድርሰናል። ማማጀርነትን የሚያክሉ የእናቶቻችን ምሳሌ፣ የእናቶቻችን ውጤት፣ አገራችንን የሚመስሉ ታጋሽ ዳኛ ሴት፣ እኚህን የመሰሉ ሴት ወልዳችሁ የሰጣችሁ ኪዲ፣ አዜብዬ፣ ቤዙ ሁላችሁንም አመሰግናለሁ። በድጋሚ እግዚአብሔር ተመልካቾችም እዚህ ያላችሁም የእረኛ የቤተሰብን ሁላችሁ እንኳን ለዚህ ቀን አደረሰ። ማን ከማን ጋር ታይ? ኦ ባልና ሚስት። እሺ እባካችሁ እባክህ Thank you.
አባቴ በጣም በስሜት ቅዱስ ብለን ጠራው። ሸንኮረኮረ ስሜት ደሳ ያደረገ ከአንተ ጋር ሁሉ የሚደብር ነገር በጣም እዚህ ከተሰለፉት እድሜ ያንገፋው እኔ እና ሱራፊ አቤ እዚህ ውስጥ ካለው ከቡድን ውስጥ አንጋፋዎቹ እኔ እና ሱሬን ብለዋል። ትቀበለዋለሁ ካራክተር እዚህ ካሉት ተዋናያኖች እንግዲህ ያው የሽማግሌ ነገር መድረክ ላይ ወጥቼ በመስራትም ሽማግሌ ሆኜ ነኝ እና ዳይሬክት ሰዎች ይቻሉ እቺ ልጅ ገና ብዙ ካላታል ግን ከአጀማመሯ ሳይሆን አሁን ሳያት አባት መኩሪያን በልጅነት ባገኘው እሷን ይመስለኛል። እንደዚህ አይነት ጉልበት አላየሁም። መቼስ ባልየው አቶ ሽፈራው ተናግሮ ሚስትየው መዝለል አይቻልም። እረኛዬ ሙሪ ላንቺ ምንሽ ምንድን ነው? እንግዲህ ያው እንደ ተመልካች እረኛዬ እንደ ሀገር የገዘፈ ነው። ሁሉን ነገር ኢትዮጵያን ስንመለከት ሁሉን ነገር ይዟል። ባህሉን፣ መተሳሰቡን፣ እጅግ በጣም የምንወደውን ኢትዮጵያ ያሳየናል። አብነት መንደር እረኛዬ ያንን ያየነው በሶስቱ ደራሲዎች እና በዚች ብረት እንደ ሰው ለማየት ይከብዳል። አንዳንድ ጊዜ የሆነ ከሰው የተለየ ብረት የሆነች ነገር ይመስለናል። ምክንያቱም እኛ እረፍት እያደረግን ነው የምንሰራው፣ እሱ አታርፍም ከጠዋት እስከ ማታ ሌሊት። ለዚህ ነው እንደዛ ያልኩት እና እጅግ ጠንካራ ስብስብ ስለነበረ የገዘፈ ነው እንደ ሀገር ማለት ነው እንደ ኢትዮጵያ። በዚህ ስራ ውስጥ የተለያዩ ገጸ ባህሪያት እንደ አባት የምንመለከታቸው እንደ ሀገር መሪ የምንቆጥራቸው ወይም እንደ ማህበረሰብ አንቂ አባት አስታራቂ የምናያቸው አንድም ቃላቸው ጠባይ በፍቅር የምንመለከታቸው አንድ ሰው አለ፣ አብይ ሳሉ። የት ነበር እስከ ዛሬ? እዚች ኢትዮጵያ ውስጥ እዚህ ነበርኩ። ተማሪኩም ያው ብዙ ጊዜ በቢሮ ሰራተኝነት ያሳለፍኩት እንጂ ራሴን እንዳስተዋወቅ መሰለኝ እና እኔ የቲያትር ግራጁዌት ነኝ። ከሰላሳ ምናምን በፊት ነው የተመረኩት። እነ ኩራባቸው ደነቀ፣ እነ ተስፋዬ ሲማ፣ እነ ኃይሉ ከበደ አንድ ባ ከእነሱ ጋር አንድ ባች ይህን ይመስላል እና ስታርችና ደግሞ እድሜ ለቅድስት ሲማ
እንደዚህ ስክሪን ላይ መመልከት ያለው ከተፈትን ትንሽ ትንሽ ወክር ያለው ይሄም እንግዲህ ራሴ መናገር ካለው እኛ በጣም ወይም እናትየው